የሴቶች ግድያ አሁንም የቀጠለ ሲሆን በወላይ ታስወዶ ዩኒቨርሲቲ ተማሪ የሆነች ልጅ በአሰቃቂ ሁኔታ መገደሏን የጉራማይል ሚዲያ ሰምተዋል በሌላ በኩል በዛሬው ጥንክራችን ከሰሞኑ በሀገራችን እጅግ ተወዳጅ የሆነ ሚዲያ ከፍተኛ የተባለ ክስ ሊመሰረትበት እንደሆነ የወጡ መረጃዎች እያመላከቱ ይገኛሉ ይህም እጅግ በሚያስገርም ሁኔታ አንድን ብሔር አንቋሻችኋል ወይም ደግሞ በአንድ ብሔር ላይ አፊዛቸዋል በሚል ሊከሰሱ መሆኑ ነው እየተሰማው ታዲያ ዛሬ ከኔ ጋር ቆይታ ስታደርጉ በኢትዮጵያ ተወዳጅ የሆነው የኢቤስ ቴሌቪዥን ሊከሰስ መሆኑንና እንደዚሁም ደግሞ የወላይታ ሶዶ ዩኒቨርሲቲ ተማሪ ነበረች ጅግ መልከ መልካም ወጣት በአሰቃቂ ሁኔታ መገደሏ ወደ እናንተ የማደርሳቸው መረጃዎች ሲሆኑ ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እየቃበስ እንደሁል እንደ ሁልጊዜው መረጃዎቻችን ለብርካቶች እንዲደርስ ላይክ ሼር እንድታደርጉ በአክብሮት እየጋበስ ለኢቤስ ቴሌቪዥን የተሰማውን መረጃና ስለዚች በአሰቃቂ ሁኔታ ስለተገደለች ወጣት በዝርዝር እንመለከታለን ይደመጣል የሴቶች እንደዚሁም ደግሞ የህፃናት ግድያ ከጊዜ ወደ ጊዜ በሁሉም የሀገራችን ክፍሎች ተበራክቷል ማለት እጅግ ቀላለው በየጊዜው ቢወገዝም የተለያዩ መልእክቶች ቢተላለፉም ይህ የሴቶች ግድያ ግን የሚቆም መሰል አይደለም በተለያዩ ሁኔታዎች ውስጥ በቤተሰብ በፍቅር አጋር እንደዚሁም በተለያዩ ሰዎች ሴት ልጆች እየተገደሉ እጅግ አሰቃቂ መረጃዎች እየተሰሙ ነው ታዲያ ዛሬም እጅግ በሚያስደነግጥ ሁኔታ በገዛ ጓደኛዋ እጅግ በሚያሳዝን ሁኔታ የተገደለች ወጣትን ታሪክ ልነግራችሁ ነው የውላይ ታስወዶ ዩኒቨርሲቲ ተማሪ ነች ስሟ ሩት መርሻ ይባላል እጅ በምስሉ ላይ የምትመለከቷት ሩት መርሻ የተባለችው ግለሰብ በአሰቃቂ ሁኔታ ነው የተገደለችው በውላይ ታስወዶ ዩኒቨርሲቲ የቢዝነስ ኢኮኖሚክስ ኮሌጅ የቱሪዝም ትምህርት ክፍል ሁለተኛ ዓመት ተማሪ ነበረችም በሐሳቧም ትምህርቷን በስነ ስርዓት መጨረስና ለቤተሰቦቿ አለኝታ መሆን ዋነኛ ዓላማዋ ነበር ነገር ግን ከአላማዋ የሚያሰናክላት ጓደኛዋ እንደሆነ አላወቀችም ነበረ ተማሪ ሩት መርሻ ከጓደኛዋ ጋር በተፈጠረው አለመግባባት ነው እጅግ በአሰቃቂ ሁኔታ የተገደለችው ጓደኛዋ ከሶስተኛ ፎቅ ላይ ገፍትሯት ነው ህይወቷ ሊያልፍ የቻለው ጓደኛዋ ገዳዩ በወላይታዞን ፖሊስ ቁጥጥር ስር ተይዞ የሚገኝ ሲሆን ሲሆን ነገር ግን የዚች ወጣት ነፍስ ላይመለስ ለዘላለም አሸልበዋል በገዛ ጓደኛዋ በተፈጠረ ትንሽ አለመግባባት ከፎቅ ላይ ተገፍትራ ህይወቷ ማለፉ ቤተሰቦቿን ጓደኞቿ ወዳጅ ዘመዶቿን አሳዝኗል አሁንም በእንደዚህ አይነት ግለሰቦች ላይ እጅግ ወሳኝ አስተማሪ ፍርድ እስካልተፈረደ ድረስ እንደዚህ አይነት ግድያዎች መቀጠላቸው አይቀርም ሁላችንም ድምፅ በመሆን እንደዚህ አይነት እጅግ አሰቃቂ ድርጊቶችን በሚፈጽሙ ግለሰቦች ላይ አስፈላጊው ፍርድ ሊፈረድ ይገባል ልንል ይገባል ምክንያቱም ዛሬ ካልተቃወመን ነገ ወደ እያንዳንዳችን ቤት ገብቶ መጥፎ ጠባሳን ማሳረፉ አይቀርም ሮት መርሻ በገዛ ጓደኛዋ ከፎቅ ላይ ተገፍትራ ህይወቷ አልፏል የኩራማይሊ ሚዲያ ለቤተሰቦቿ ለወዳጅ ዘመዶቿ ለሁሉም ኢትዮፕያዊ መጽናናትን እየተመኘ ነፍስሽ በሰላም ትረፍ እህት አለም ለማለት እንወዳለን ኢቢኤስ ቴሌቪዥን ሊከሰስ ነው ወደ ሌላኛው መረጃችን ችንሶ ወስዳችሁም ኢቢኤስ ቴሌቪዥንን ሊከስ መሆኑ የኮንታዞን አስተዳደር መልእክት አስተላልፈዋል የኮንታዞን እንደዚህ ሲል ነው መልእክት ያስተላለፈው ስለ አካባቢያችን በተሳሳተና ተገቢነት በሌለው አኳኋን በተለያዩ ሚዲያ አውታሮች የሚደረጉ አሉታዊ ድርጊቶች እንዲቆሙና እንዲታረሙ የኮንታ ዞን አስተዳደር መልእክት ያስተላልፋል የኮንታ ዞን በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ውስጥ ከሚገኙ ዞኖች አንዱ ሲሆን ዞኑ ከአዲስ አበባ በጅማ በኩል 450 ኪሎ ሜትር ርቀት ሲኖረው በሰሜን በኩል ከኦሮሚያ ክልል ጅማ ዞን በምስራቅ ከዳውሮ ዞን በምዕራብ ከከቫ ዞን እና በደቡብ በኩል ደግሞ ከደቡብ ኢትዮጵያ ክልል ጎፋ ዞን ጋር ይዋሰናል ኮንታ ከሀገራችን ከሁሉም አካባቢዎች በተለያየ አጋጣሚ የመጡ ብሔር ብሔረሰቦች ያለአንዳች ልዩነት ለዘመናት በሰላምና በፍቅር ተከባብረው በጋራ የሚኖሩባትና ሰርተው ያተረፉባት ኖረው ወልደው የከበሩባት የብዙሃን እናት ናት የኮንታ ማህበረሰብ እንግዳ ተቀባይ የሆነ ቸር ደግና የውሃ ህዝብ መሆኑን እገርጥሏቸው ለአንድ ቀን እንኳን ደርሰው የተመለሱ አካላት የሚመሰክሩት እውነታ ነው ህዝቡ ሰላም ወዳድ የሆነ ከራሱ በላይ ለሌላው ሰላም ደህንነት አብዝቶ የሚጨነቅ ገራገር የመልካምነት ተምሳሌት የሆነ ህዝብ ነው አካባቢያችን ኮንታ እንደ ሌሎች የሀገራችን አካባቢዎች ሁሉ የበርካታ ባህላዊ ታሪካዊና ተፈጥሯዊ ሀብቶች የሚገኙበት በሀገር መሪ አንደበት ጨምር ኮንታ በምድር ላይ ከስዕል ውጪ ግንት የሚታይባት ምድር መሆኑ ተመስክሮ ከአካባቢው ተፈጥሮ ጋር የሚሄዱ ትላልቅ ሀገራዊ ፕሮጀክቶች እየተገነቡባት ያለች አካባቢ ናት ከማህበረሰባችን መልካም እሴትና ከአካባቢያችን ተፈጥሮ ሀብት ክምችት መነሻ የሀገር መሪዎች የትኩረት ማዕከል በመሆን የገበታ ለሀገር አካል የሆነው የቆሻ ገበታ ለሀገር ፕሮጀክት የጨበራ ዞን ሎጅ የሚገኝበት የጨበራ ጩርጩራ ብሔራዊ ፓርክ ና በውስጡ የአፍሪካ ግዙፍ ዞን መገኛ ከዳሴው ግድብ ቀጥሎ ከፍተኛ የሆንና ሲጠናቀቅ 1860 ሜጋዋት ማመንጨት የሚችል የኮሻ ኃይል ኤሌክትሪክ ፓወር ግድብ ያለበት አረንጓዴ ና ለምነት ከአመት አመት የማይለየው ውብ አካባቢ ነው ኮንታ ስካይላይትን የመሳሰሉ ትላልቅ የሆቴል ድርጅቶች የሚገኙበትና የሀገር ና የውጭ ቱሪስቶች አመቱን ሙሉ የሚ መላለሱበት የቱሪስት መዳረሻውን አካባቢ ነው ይሁን እንጂ ከቅርብ ጊዜ ወዲህ በአንድ የአካባቢያችን አርሶ አደር በቃላት አገላለጽ ጉድለት መነሻ የተላለፈው መልእክት በተሳሳተ መንገድ ማህበራዊ ሚዲያ ላይ ወጥቶ ብዙዎች ሲቀባበሉት መቆየቱ ይታወሳል የግለሰብ በጫካ ውስጥ ያገኛቸውን የሀገር ውስጥ ጎብኚዎች መንገድ እንዳይጠፋባቸውና ዞሆንና ሌሎች የዱር እንስሳትን ማግኘት የሚችሉበትን ትክክለኛ አቅጣጫ ቃላት እያጠረው በየዋህነት በዚህ ከሄዳችሁ ኮንታ ትገባላችሁ ያለውን ንግግር ከአውድ ውጭ በመውሰድ ተገቢነት በሌለውና በተሳሳተ መንገድ በማሰራጨት የአካባቢያችንና የህዝባችን መልካም ስም እንዲጎድፍና አካባቢው በመጥፎ እንዲቀረጽ ምክንያት እንደሆነ ታዝበናል ብለዋል ቤት በኩልም ሄ ይሄ አሁን መንገዱ ወ ሄዱ እንዲ ወንደዚህ ዱ እንደዚህ ከላጅ ኮንታ ትገባላችሁ ንታእንዚህ ኮንታ ልወእንዲሄዱ እንዲቀጥፋችው ጨበራ ዋና ከተማ አለ የማን ቢሮ የምትፈልጉ አንበሳ ምናም እየፈለግ ነው አንበሳ መፈለግ ቀደም ብላችሁ እዛ ቢሮ አለ ሁለት ቢሮ አለ አንበሳ ጫካ ውስጥ ሰው ከሰው ጋር ይገባል ንታይ አለ እኔ

እሱ አሁን ይሄ ቦታ የሱ ነው አትልም እዛም አለ ሶስት ቦታ አለ ለሱ የማን የአቶ ዛላ አገኛቸው ለችግር ይለው አመሰግናለሁ እሺ የዚህ ግለሰብ የዋህነት የተሞላው ንግግርና አገላለጽ በኢትዮጵያዊ ጨዋ ባህልና አስተሳሰብ በመልካምነትና በአውንታቱ ውስዶ መገለጽ ሲገባው ስለ አካባቢው በቂ መረጃ በሌላቸው አካላት ዘንድ ጥርጣሬ ፈጥረዋል አሁንም በተሳሳተ ትርክት የመጥፎ ነገር ምሳሌ ሆኖ በተለያዩ ማህበራዊ ሚዲያ አውታሮች ሲገለጽ ይስተዋላል ከሁሉ በላይ የሚያሳዝነው በመላው ዓለም ተደራሽነት ያላቸው እንደነ ኢቢኤስ የመሳሰሉ ትልልቅ ሚዲያዎችና አንዳንድ ማስታወቂያ የሚሰሩ ድርጅቶች ጭምር ይህንን የግለሰቡን አገላለጽ የሚዲያ ፕሮግራማቸውና የ ማስታወቂያቸው ማጣፈጫ አድርገው ሲጠቀሙት ማየት እጅግ ያሳዝናል በዚያ ኮንታ ነው ዩቢኤስ ብዙ ሚሊዮን ተመልካች ያለውና ስመጥር ሚዲያ ሆኖ ሲያበቃ እንዲህ አይነት የአንድን ግለሰብ እንደዚሁም የአንድን አካባቢ ህዝብ ስም የሚያጎድፍ ድርጊት መፈጸሙ ያሳዘነው የኮንታ ህዝብ ብቻ ሳይሆን ለተመልካቹም ሆነ ለኢትዮጵያ ህዝብ ክብር የሌለው መሆኑን ያሳያል የትኛውም ሚዲያ ለሚዲያ ፍጆታ የሚጠቀማቸውንና ለህዝብ የሚያስተላልፈውን የድምፅ ሆነ የምስል መረጃ በይዘትም ሆነ በአገላለጽ ከማህበረሰቡ ባህል ታሪክ ቋንቋ ሞራል ስብና እሴት ያላፈነገጥ መሆኑን ማረጋገጥ እንዳለበት የኮንታ ብሔረሰብ ሲያስተዋውቅ ያላፈነገጠ መሆኑ ም በኢትዮጵያ ብሮድካስት ባለስልጣን የመገናኛ ብዙሀን አዋጅ ማረጋገጥ እንዳለበት ያስገድዳል በመሆኑም በዚህም ሆነ በሌሎች መመዘኛዎች ለህዝብ ሚዲያ የማይመጠን የአንድን አካባቢ ስም የሚያጠለሽ ተገቢነት የሌለው አካኋን በኢቤስ ቴሌቪዥን በቀን 322017 2 2017 ዓ ም ውድን በኢቤስ ፕሮግራም በጋዜጠኞች በዚህ አትሂዱ በዚህ ከሄዳችሁ ኮንታ ትገባላችሁ የሚል አሳፋሪ ድምፅ ተደጋግሞ ሲተላለፍ ተደምጠዋል የትኛውም ጋዜጠኛ ሆነ የሚዲያ ባለሙያ ለአድማች ተመልካቹ ማድረስ ያለበትን ቃላት ሆነ መልእክት ጠንቅቆ ማወቅና መረዳት ግዴታ ሆኖ ሲያበቃ እንዲህ አይነት አንድን ህዝብ በሚያንቋሽሽና ለሌላውም የተሳሳተ መረጃ መልእክትን በሚያስተላልፍ አኳኋን የሚዲያ ፕሮግራም ምስራት ህገ ወጥ መሆኑን አበክረን ለመግለጽ እንወዳለን ስለዚህ የቤስ ቴሌቪዥን ጣቢያ የተሳሳተ መልክት በማስተላለፍ የአካባቢውን ስም ከማግደፍም ባለፈም ስለ አካባቢያችን በቂ መረጃ በሌላቸው አካላት ዘንድ ብዥታ የፈጠረ በመሆኑ በራሱ ሚዲያ መልሶ የማረምና ህዝባችንን በግልጽ ይቅርታ እንዲጠይቅ እያሳሰብን ይህ የማይሆን ከሆነ ጉዳዩን ህግ አክባብ እንዲታይ ለማድረግ የምንገደድ መሆኑን እየገለጽን ሌሎችም ተቋማትና ግለሰቦች ባለማወቅም ሆነ በቀልድ አሊያም ለገንዘብ ማግኛ ተብሎ ስለ አንድ አካባቢ የተሳሳተ መልእክት ማስተላለፍ ከሞራልም ሆነ ከህግ አንጻር ተገቢ ባለመሆኑ እንዲቆም አጥብቀን እንገልጻለን ሲል የኮንታ ዞን አስተዳደር ተናግረዋል ውድ የጉራማኤል ሚዲያ አድማች ተመልካቾች ይሄ ተወዳጅ የጉራማኤል ሚዲያ ነው በየለቱ ከአራቱ ማዕዘን የኢትዮጵያ ክልሎች የተሰሙ ወሳኝ አስተማማኝ መረጃዎች ወደ እናንተ እንዲህ መልኩ ይደርሳሉ ለቻናላችን አዲስ ሆናችሁ የደውል ምልክቷን ተጭናችሁ ቤተሰብ እንድትሆኑ በአክብሮት እየጋበስኩኝ በሌላ ጥንክር በሌላ ሰበር መረጃ እስከምንገናኝ ሰላም ለዓለማችን ሰላም ለኢትዮጵያ